ሐሳብ መሆኑ የሚታወቀው በቃል ሲገለጥ ነው። ቃል ካልወጣ በአእምሮ ውስጥ ቢብሰለሰል ብቻውን ሐሳብ ሊሆን አይችልም። ከሆነ ለባለቤቱ ብቻ ነው የሚሆነው። ቃል ጉልበት አለው። ይተክላል፣ ይነቅላል፣ ትውልድ ይፈጥራል፣ ትውልድ ያጠፋል፣ ፍቅር ይዘራል፣ ጥላቻን ይዘራል። በቃል ውስጥ ብዙ መማር ብቻ ሳይሆን ሀገር መስራት ይቻላል። ኢትዮጵያ የተሰራችውም የፈረሰችውም በቃል ስለሆነ ሁለቱንም ነገር ለመለማመድ እንደዚህ አይነት ፓብሊክ ስፒች ሰዎች ሐሳባቸውን ኦርጋናይዝ አድርገው ለብዙሃን ሼር የሚያደርጉበት መድረክ ማግኘት ለኛ ትልቅ እድል ነው። ምዕራባውያን ከጥቂት ዓመታት በፊት ሶፕ ቦክሲንግ የሚባል ኮንሰፕት ነበራቸው። ከፍ ያለ ቦታ ላይ ሆኖ በርከት ላለ ሰው ሐሳብን ማካፈል፣ የእምነትም የፖለቲካም ሌላም ፍልስፍናም ሊሆን ይችላል። ከፍ ያለ ቦታ ሆኖ በሚያምር ድምጽ ለብዙሃን ሐሳብን ማካፈል የተለመደ ልምምድ ነበር። ያ ልምምድ ጠቅሟቸዋል። ዛሬ ምዕራባውያን በየትኛውም መድረክ ሳይቸገሩ ሐሳባቸውን ያካፍላሉ። እኛ ደግሞ ሳንቸገር እናማለን። ሐሳብን እንደፈለግን ለመናገር ማህበረሰቡ ልምምዱን ብዛም ስለሆነ በሁለት ጉዳዮች ላይ አተኩሬ መናገር እፈልጋለሁ። የመጀመሪያው እውቀት ነው። እውቀት በጣም ያስፈልጋል። እውቀት ለኛ በእጅጉ የሚያስፈልግበት ዋናው ምክንያት ነገሮችን የምናይበት የማያ መነጽራችንን የሚያጸዳው የሚያስተካክለው እውቀት ስለሆነ ነው። ለሁሉም ነገር እይታ ሲሸዋረር ሲበላሽ ያለንበት ገነትም ቢሆን መልካም አገርም ቢሆን እንድንጠላው እንድንሸሸው ያደርጋል። ለዚህ ነው ሰው ኢትዮጵያን ሸሽቶ ሊቢያ ላይ የሚሞተው። ያለንበትን ነገር ገሃነም የሚያደርገው የምናይበት እይታ ብቻ ሳይሆን የሰውን እይታ ለማድመጥ ለመካፈል የምናደርገው ዝግጁነትም ጭምር ነው። ሰይፍ መቅላት የሚቻለው ስራውን ማከናወን የሚችለው በሻካራ ሞረድ የተሳለ እንደሆነ ነው። ሻካራ ሞረድ ከሌለ ሰይፍ የሚል ስም አለ፣ ግን መቅላት አይችልም። ሰው ማመለካከቱ የማያ መነጽሩ የሚስተካከለው በእውቀት ነው። በየዕለቱ በሚያገኘው እውቀት ሰው አመለካከቱ እየተገራ እየተቀረጸ ሙሉ ስብዕና እንዲላበስ ያስችላል። ስለዚህ እውቀትን ሳንሸሽ፣ ሳንፈራ፣ ሳንጠየፍ ለመፈለግ የምናደርገው ጥረት መሳኪያው መንገድ አካዳሚያ ብቻ ሳይሆኑ ፐብሊክ ስፒችም ጭምር ነው። ይህንን ጉዳይ በደንብ ደጋግመን ማሰብና አስፈላጊነቱን መነጋገር ብቻ ሳይሆን ማስፋት የሚያስፈልገው ከፍተኛው ችግር የእውቀት ባለቤቶች ሳይሆን እውቀትን የሚያሰራጩበት አውድ አለመኖሩ ነው። እንግዲህ እውቀት በወጣትነት ዘመናችን አቅጣጫ የሚያመላክት ተስፋ እንድንሰንቅ የሚያደርገን ነው። እውቀት ያላቸው ሰዎች ነገን ለመስራት ዛሬ ይተጋሉ። በጉልምስና ወራት ደግሞ ራሳችንን ቤተሰቦቻችንን እንድናስተዳድር ገንዘብ ጀነሬት ማድረግ እንድንችልና ማስተዳደር እንድንችል ያግዘናል። በሽምግልና ወራትም ምርኩዝ ይሆናል። የማያውቁ ሰዎች ላይፋቸው ሚዝረብል የሚሆነው ሲጨርሱ አይደለም፣ ሲጀምሩም ጭምር ነው። መጀመሪያም በወጣትነት ዘመን ለጫት የምናጠፋው ጊዜና ለመጽሐፍ የምናጠፋው ጊዜ ባላንሱን ከሳተ ከዛ የጀመረ ብልሽት ይዘልቅና መጨረሻችንም አደገኛ እንዲሆን ያደርገዋል። እውቀት መስጠት መካፈል ብቻ ሳይሆን በወጉ መደራጀት አለበት፣ መደረጀት አለበት። እውቀት በወጉ የሚደረጅበት በርካታ መንገዶች አሉ። እነሱን አልዘረዝርም። ነገር ግን እነሱ ሲሟሉ ስልጣኔ የሚባለው ነገር ይመጣል። ኢትዮጵያ ጨዋ ሀገር እንደሆነ በተደጋጋሚ ይነገራል። ኢትዮጵያ ግን መኪና ውጭ ማሳደር አይቻልም። ከጨዋነታችን ብዛት መኪና ውጭ ረስተን የገባን እንደሆነ ስንመለስ ስፖኪዮ ስለማናገኝ ማለት ነው። ስልጣኔ ማለት ከዚህ ይጀምራል። ያለፋህበትን ያልደከምክበትን ነገር ካለመፈለግ። ሰላም ሲባል የውስጥ ሰላም፣ የራስ ሰላም፣ የጎረቤት ሰላም፣ የአብሮነት ሰላምም ጭምር ስልጣኔ ውስጥ አለ። አንተ የምትሻውን መልካም ነገር ለጎረቤት ማሰብ፣ ልማት፣ ብልጽግና ሁሉ የሚገኙት ትምህርት፣ እውቀት፣ ቃል በወጉና በስርዓት መፍሰስ ሲችሉ ነው። ያን ማድረግ የሚችል ህዝብ፣ ማህበረሰብ የተሸከመውን ተራራም ያህል ችግር፣ መከራ፣ እርዛት፣ ድህነት መሻገር ይችላል።
እውቀትን በትክክል መጠቀም ስንችል ካለምንም ጥርጥር አሁን ካለንበት ሁኔታ መሻገር ይቻላል። እውቀትን መፈለግና ማስተዳደር ግን በጣም ውድ ነው። ወጣ ገባ ይበዛዋል፣ ድካም ይበዛዋል ከገንዘቡ ባሻገር። ነገር ግን ለውቀት ከምናወጣው ወጪ በላይ ለማህይምነት የምናወጣው ደግሞ በእጥፍ ድርብ ይበልጣል። አሁን ምርጫ የባለቤት ይሆናል። ትንሽ ኮስት አውጥተን በማወቅ ሁኔታችንን መቀየር አሊያም በጣም ብዙ ማውጣትና በዚያም መከረፍ። ለምሳሌ ኢትዮጵያ ከበርካታ መካከለኛ ምስራቅ ሀገራት በብዙ ነገር ትሻላለች ከውቀት በስተቀር። ለውቀት በቂ ኢንቨስትመንት ማውጣት ዝግጁ ስላልሆን በማህይምነት ለነሱ ባሪያ ለመሆን እንገደዳለን ማለት ነው። በማወቅ ውስጥ ያለው መልካም ነገር ማጨድ አስፈልጊ ነው። እውቀት እንደ ላምናት ጡትም ቀንድም አላት። ኢዝ ኢኳል ቱ ኤምሲ ስኩዌር ሄሮሺማ ላይ ሲወድቅ ቀንድ ነው። መብራት ሲያመነጭና ለኢነርጂ ሲውል ደግሞ ጡት ነው። እንዴት ነው ቀንድን የቀንድን አደጋ ተከላክለን እያለብን መጠቀም የምንችለው የሚለው ጉዳይ እንደ ግለሰብ እንደ ማህበረሰብ የምናስብበት የምንደክምበት ጉዳይ መሆን አለበት። ያወቀው ሁሉ ያለማል ማለት ስላልሆነ እውቀት ለልማት እውቀት ለውጤት የሚቀየርበት ነገር መፍጠር በእጅጉ ያስፈልጋል። አሁን ባለንበት የኖሌጅ ኤጅ እውቀት ቶሎ ቶሎ ያረጃል። ዛሬ ይፈጠራል ነገ ያረጃል። የሚያረጀው ግን ለማያውቁት ነው፣ ለሚያውቁት መሰረት ነው የሚሆነው። የትናንትና እውቀት አዲስ እውቀት ሲጨመር ለዛሬው መሰረቱ ነው የሚያገለግሉ ለሚያውቁ ሰዎች፣ ለማያውቁ ግን ሊያረጅባቸው ይችላል። በየለቱ ማወቅ የሚያስፈልገው ባቡሩ ፈጣን ስለሆነ ነው። አሁን ባለው በኖሌጅ ኤጅ ለመጓዝ በየለቱ መድከም በየለቱ መልፋትና እውቀትን ማደርጀት የማይችል ግለሰብ የሚሆን ማህበረሰብ ባቡሩ ፌርማታ አይጠብቅም። እንቅስቃሴ ላይ ያለ ያወጣ ይጥላል። ልክ አሁን ኢትዮጵያ ከዓለም ጉዞ በከፍተኛ ርቀት አስፈንጥሮ እንደጣላት ማለት ነው። ልመና፣ ችግር፣ ጦርነት፣ ግጭት የሚባሉ ነገር ከእውቀት መደህየት ጋር በቀጥታ የሚያያዝ ጉዳይ ነው። ሰው መተንፈሻ አውድ ከሌለው እጁን ይጠቀማል ድንጋይ። እንደዚህ አይነት ነገር ማስተካከልና ከባቡሩ ጋር መጓዝ ያስፈልጋል። በድምሩ እውቀት የሚያስፈልገን ኢትዮጵያዊ ስለሆነ ብቻ ሳይሆን ሰውም ስለሆነ ጭምር እውቀት ለሁሉም ሰው የተሰጠ ውድ ስጦታ ነው። የለፋ የደከመ የሚያገኘው የሚጠቀምበት፣ ያላገጠ ደግሞ የሚያጣው ነገር ነው። እውቀትን የምንፈልግበት ዋናው ምክንያት በህይወት ውስጥ በርካታ ችግሮች ስለሚገጥሙን ከዚያ ችግር ማለፊያ መንገድ ስለሚሰጠን ነው። ሰው ቢፈልግም ባይፈልግም መፈተኑ አይቀርም። በትምህርት ወይም በህይወት ይፈተናል። በትምህርት ስንፈተን ቢያንስ 50% ሴኩር ነው። ቴክስት ቡኩን እናቀዋለን። ያነበበ ሰው 100 እንኳን ማምጣት ባይችል 50 ሊያመጣ ይችላል። በህይወት ስንፈተን ግን ያልተዘጋጀን እንደሆነ አንዳንዴ 0 የመሆን ትላለህ። ያ ፈተና የማያመልጥ መሆኑ አውቀን አሳችን ማዘጋጀትና ከችግር በላይ ለመሆን የሚያስችል ደግሞ እንደዚህ አይነት መድረክ ሲዘጋጅ መጀመር ብቻ ሳይሆን በመጨረስም የእውቀትን ዋጋ ማሳደግ ነው። ከኃይሌ ገብረስላሴ ጋር ሩጫ ማንም ሰው መጀመር ይችላል፣ ማንችለው መጨረስ ብቻ ነው። ከምህረት ጋር ዛሬ መጀመር ይቻላል፣ የምትፈተኑት አብራችሁ በመዝለቅ ነው። መንጠባጠብ ካለ እውቀት አይደረጅም ማለት ነው። ይጀመራል ግን አይደረጅም። ካልደረጀ ደግሞ የሚጠበቅበትን ግብ አያሳካም። ንስራ ሞራ በሰማይ ካሉ አዕዋፋት ሁሉ የተለየ ባህሪው ዝናብ ሲመጣ ሁሉም የአዕዋፋት ዘር መጠለያ ይፈልጋሉ፣ ይደበቃሉ። ንስራ ሞራ ዝናብ ሲያይ ከዳመና ጥሶ ያልፋል። የዝናብን ሶርስ ወደታች ነው የሚያየው። የችግርን ሶርስ ወደታች ማየት እስካልቻለ ድረስ ማህበረሰብ አይሸጋገርም። ማንኛውም ችግር ሲነሳ ከችግሩ በላይ ሆነን ወደታች ችግሩን ማየት እንደሚያልፍ ማወቅ፣ ያን ለማሳለፍ የሚያስተው ድልድይ ደግሞ እውቀት እንደሆነ ማሰብ በእጅጉ ያስፈልጋል። ከእውቀት ጋር በቀጥታ የሚያያዘው ጉዳይ አቲቲዩድ ነው፣ አመለካከት። ይህንን መድረክ እያንዳንዱ የመጣ ሰው እንዴት ነው የሚያየው? ከዚህ በኋላ የሚኖረው ሌክቸር ሚዲያዎች እንዴት ይገለገሉበታል?
የምናይበት መነጽር ትክክለኛ የሆነ እንደሆነ ዕውቀትና በጎ አመለካከት ሲደመሩ ማህበረሰብ መቀየር ይችላል። ጨለማን ብቻውን መተቸት ግን ብርሃን አያመጣም። ክፋትን መኮንንም ደግነት ሊሆን አይችልም። ኋላቀርነት ማጣላትም ስልጣኔ ሊያመጣ አይችልም። ጦርነትን መፍራትም ሰላም ሊሆን አይችልም። ረሃብን አለመፈለግ መጠየፍ ጥጋብ ሊያመጣ አይችልም። ችግሩን ማወቅ አልቲሜትሊ መድኃኒት ማለት አይደለም። ችግሩን ባወቀ አእምሮ መፍትሄ ማፈላለግ በእጅጉ ያስፈልጋል። አመለካከታችን የተስተካከለ እንደሆነ፣ ለውቀት ቦታ የምንሰጥ እንደሆነ፣ ራሳችንን አክብረን ሰው የምናከብር ከሆነ ይህ ጅማሮ አቲቲዩድ ብቻ ሳይሆን ፖለቲካም የሚነገርበት፣ ኢኮኖሚ የሚነገርበት፣ የብሔር ጉዳይ የሚነገርበት፣ ሀሳብ የማይፈራበት ግን ደግሞ ድንጋይ የማይወረወርበት ይሆንና ለእኛም ባይሆን ለልጆቻችን መልካም ኢትዮጵያን እንድንተው መሰረት ይሆናል። እንደዚህ አይነት ነገር ሲጀመር መዝለቁንና ውጤቱን ሰዎች ይጠራጠራሉ። ዛሬ ልናገር የምፈልገው ሀሳብ በቆሎ በሳይዝ ከጤፍ ገዘፍ ትላለች፣ ወፍራም ናት ረዘምም ትላለች እና ጤፍ ነው ወደታች እያየች አሁን ሰው በከንቱ ይደክማል እንጂ ከጤፍ ማህፀን እንዴት ዱቄት ይወጣል ብሎ ይደክማል ትላለች። ያው ኢጎና እብሪት እውቀት በሌለበት ሁሉ ስላለ ማለት ነው። ነገር ግን አንድ ኩንታል በቆሎና አንድ ኩንታል ጤፍ ወፍጮ ቤት ስትወስዱ የተሻለ ዱቄት የሚገኘው ከጤፍ ውስጥ ነው። ዛሬ በጣም ጥቂት ሰው የሚመስል አንድ ሺህ ሰው በጣም ትንሽ ነው ብያለሁ። ጅማሮ ነው። ይህ ጅማሮ ግን ዘልቆ የኢትዮጵያን መጻኢ ሁኔታ አዳዲስ ሀሳብ የሚፈልቅበት መነጋገር የማይፈራበት በንግግር ውስጥ መማማር እንዳለ እውቀት የሚገበይበት ለመከራከር ለዲቤት ሳይሆን አርጊው ለማድረግ ሰጥቶ ለመቀበል የምንዘጋጅ ትውልድ እንድንሆን ያስችላልና ይህ ጅማሮ እንዲቀጥል ሁላችንም ዛሬ ያሳየነውን ኮሚትመንት ማስቀጠል አለብን። ምናልባት አንዳንዶቻችሁ ጠቀሜታው ዛሬ ይገባችሁ ይሆናል፣ አንዳንዶቻችሁ ሁለት ሶስት ሳምንት ይወስድባችሁ ይሆናል። ግድ የለም፣ ዋጋ የተከፈለበት የተደከመበት ነገር ውጤት ሊያመጣ ስለሚችል አብረን በመዝለቅ እንደዚህ አይነት መድረክ አስፈላጊ መሆኑን ለእኛ ቢቀር ለልጆቻችን ለምንተዋት ኢትዮጵያ ለብዙዎች ትምህርት ስለሚሆን የሚዲያ ሰዎችም ከማስታወቂያ ባሻገር ሀሳብ የሚፈስበት የማይገደብበት ልምምድ የልምምድ አውድ መሆን አስባችሁ ከዛ አንጻር እንድትሰሩ የተገኛችሁም ሰዎች ፈረንጆች እንደሚሉት ኢች ዋን ሻል ቲች ዋን፣ እያንዳንዳችሁ አንዳንድ ሰው ኢንፍሉዌንስ በማድረግ እንደዚህ አይነት መድረክ ከተማችን ውስጥ እንዲሰፋ እንዲያድግ፣ ያ ሲሆን አሁን ያለው ውጥረት አሁን ያለው ቴንስ ሊረግብ እንደሚችል ነው የምገምተው። ጅማራችሁ ያማረ ይሁን፣ ሀሳብ ይፍሰስ፣ ሀሳብ ይለምልም፣ ከእያንዳንዳችን ትምህርት ይገኛል። በቆይታችሁ እንደምትደሰቱ ተስፋ አደርጋለሁ። አመሰግናለሁ።